السلام عليكم ورحمة الله وبركاته كبراتنا كبران بيت سبوتشا تشندي تالا تشوف رمضان دي تيزوات شوال صوم انجديه عارف اندهونا تسفى درقال لهن هين صوم انجديه صنو بخير الله من داتشو من مندو يارغن زاري دقمو انجديه بكر تسرتو يالكو انجديه عندان نوچو كاستمر اوردر يارغاتشو عندان نوچو دقمو لنانت زگجو خونو ينانت الممتات يتبقو يالو مرت يگر قدالي ساعتو چكو كبو چنم كاسو ينگدي قويتو ياسايا چوالو የቤት ውስጥ እቃዎችን ከኢፖክሲ እየሰራን እንግዲህ ለእናንተ ለተከበራችሁና ለተወደዳችሁ ቤተሰቦቻችን ያቀርብ እንደሆነ ይታወቃል። ኢትዮጵያ ውስጥ ያላችሁ ከኢትዮጵያ ውጭም የምትገኙ ክብራትና ክብራን ቤተሰቦቻችን እነዚህን እቃዎች ለወዳጅ ዘመዶቻችሁ ለቤተሰቦቻችሁ ማዘዝ ስትፈልጉ ከእናንተ የሚጠበቀው የቲክቶክ ባዮ ላይ አህመድ መልኪ ፋሚሊ ቲክቶክ ባዮ ላይ ያለውን ስልክ ቁጥር አንስታችሁ መደወል ብቻ ነው። እኛ ለወዳጅ ዘመዶቻችሁ ለቤተሰቦቻችሁ ያሉበት ድረስ የምናደርስ ነው የሚሆነው። እንግዲህ እነዚህ የምታያቸው የግርግዳ ሰዓቶች ናቸው። ሰው ተሰርቶ በዚህ መልኩ ካለቁ በኋላ ቤተሰቦች ሲመጡ ሰዓቱን ገጥመን ማስረከብ ብቻ ነው ከኛ የሚጠበቀው። ጅግ በጣም ውብ የሆኑ የግርግዳ ላይ ሰዓቶች ናቸው። ጽፉ ከተለጠፈ በኋላ ከላይ የኢፖክሲ ምርት ይፈስበታል። ሰው ሲጣጠብ ሲወለወል ምንም አይነት ችግር አይደርስበትም ማለት ነው። ጅግ በጣም የሚያምሩ ስራዎች ናቸው። እነዚህ የምታያቸው ስራዎች እንግዲህ በቅርብ ተሰርተው የተጠናቀቁ ስራዎች ናቸው። ሌላ እንግዲህ አንድ ከስተመሪ ኦርደር ያደረገኝ እና እሱም ያለቀ ስራ ይሄ የመስታወት ፍሬም ነው። እንደምታዩት እንግዲህ የቤት ውስጥ መስታወቶቻችን በዚህ በአማረ መልኩ መሰራት አለባቸው። ቀደም ብሎ የነበረው አይነት ቴክኖሎጂ ወይ ደግሞ በፍሬም መጠቀም አሁን እየቀረ ያለበት ሁኔታ ነው ያለው። ይሄ የኢፖክሲ ስራዎች ከመጡ በኋላ እንደምታዩት እንግዲህ በዚህ መልኩ ሰርች አጠናቅቄለታለሁ። ሶ ይሄ እጅግ በጣም የሚያምር መስታወቱ ላይ ምንም አይነት ክብደት የማይጨምር ነው ፎር ዛት ማተር። ሶ ይሄም አሁን በውሃ ማጠብ ይቻላል፣ መወልወል ይቻላል፣ ምንም አይነት ችግር የለበትም። ፊት ለፊት ላይ የምታያቸውም እንዲሁ በደንበኞቻችን ትእዛዝ የተሰሩ የግርግዳ ላይ ሰዓቶች ናቸው። ሆፕፉሊ እንደምትወዷቸው እንደምትመርጧቸው አልጠራጠርም። እናንተ እንግዲህ ከእነዚህ መካከል የምትመርጧቸውን ደውላችሁ እነዚህን የግርግዳ ሰዓቶች ፈልገን ነበር ማለት ብቻ ነው የሚጠበቅባችሁ። በዚህ መልኩ ተዘጋጅተው የተጠናቀቁ ምርቶች አሉ። ሌላው እንግዲህ ደግሞ አሁንም እነዚህ የግርግዳ ላይ አሁንም የቁርአን የተለያየ ቁርአን አያዎች ሊሆን ይችላል። አያተል ኩርሲ ፊት ለፊት ላይ የምታዩት እንግዲህ የአያተል ኩርሲ ነው። እነሱን የምትፈልጉ ኦርደር ማድረግ የምትፈልጉ ትችላላችሁ። እናንተ ያላችሁን የቤታችሁን ሳይዝ የቤታችሁን ከለር ሼፕ የምታውቁት እናንተ ናችሁ። ሶ በቤታችሁ ሳይዝ ሼፕ እና ከለር መሰረት ሳይዙን ትነግሩናላችሁ። 20x30 40x50 whatever you want የፈለጋችሁትን ትነግሩናላችሁ። የምትፈልጉትን ከለር በምን አይነት መልኩ እንደሚሰራላችሁ ታሳውቁናላችሁ። በ ሰጣችሁን ትእዛዝ መሰረት እጅግ በጣም ባጠረ ጊዜ ሰርተን እናስረክባችኋለን ማለት ነው። ሌሎቹ ደግሞ የቤት ውስጥ ቁሳቁሶች ናቸው። ቤት ውስጥ የምንጠቀምባቸው የሰርቪስ ትሪዎች፣ የተምር ማስቀመጫዎች እንዲሁም በተለያየ መልኩ የሚዘጋጁ የተለያየ ቀለም ያላቸው የተለያየ ቅርጽ ያላቸው ማቴሪያሎች ናቸው እነዚህ የምታዩቸው። ሁላችሁም የምትፈልጓቸውን ማቴሪያሎች ከዚህ ላይ በማየት ኦርደር ማድረግ ትችላላችሁ። በጣም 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 ባጠረ ጊዜ ውስጥ ማለት ነው እነዚህን ምርቶች ሰርተን እናስረክባለን። በነገራችን ላይ ክብራትና ክብራን ቤተሰቦቻችን አሁን የኢፖክሲ ስልጠና ለሚፈልጉ ቤተሰቦች ስልጠናውን መስጠት እንግዲህ ጀምረናል። ዝግጁ ነን። አሰልጣኞችን እየጠበቅን ያለ ነው። ሰው ባሉት ስልክ ቁጥር ቲክቶክ አህመድ መልኪ ፋሚሊ የሚለው ቲክቶክ ባዮ ላይ ስልክ ቁጥር አለ። በዛ ስልክ ቁጥር መሰረት እየተመዘገባችሁ ስልጠናውን መውሰድ ትችላላችሁ። በአጭር ጊዜ ብቁ ባለሙያ እናረጋላችኋለን። ቶታሊ ፕራክቲካል የሆነ ወይ ደግሞ ስኪላችሁን ዴቨሎፕ ሊያደርግ በሚችል ስልጠና ነው የሚሰጠው። ሙሉ በሙሉ ክላሱን ከጀመራችሁ ጀምሮ እስከምትጨርሱ ድረስ ማለት ነው። የተለያዩ ማቴሪያሎችን ነው የምትሰሩት። እንደዚህ ላይ ኤምዲኤፍ ላይ መስራት፣ መለጠፍ፣ የተለያዩ ረከቦቶችን ማዘጋጀት፣ ሞልድ ላይ ማዘጋጀት፣ እንደዚህ ቅድም እንዳሳየኋችሁ እንደነዚህ አይነት ሞልዶች ላይ ሰርተን በዛ መልኩ እንዴት ነው የምንሰራው፣ እንዴት ነው የምንጠው፣ ምን ያክል ጊዜ ይፈጃል፣ ኢፖክሲ እና ሀርድነር ስንመጠበጥ ሬሾ ምንድን ነው ይመስለው የሚለውን ኤቭሪ ዲቴይል በዛ ሴሽን ውስጥ ወይ ደግሞ በዛ የፕራክቲካሊ ስንማር የምታዩት ነው የሚሆነው ማለት ነው። በምንሰራበት ሰዓት ለምሳሌ ይህንን ኖርማሊ የግርግዳ ላይ መስታወት እንደምታዩት
مسرات يفلق السو نيتنو ما زجاجته اللبت ليلو تشن متاعتشو نزي كريستي على تشن نزي جيت عجيت تشن بمناين اسم الكم اسكبات نشل على نميل او نجر بمولو بزرزر يمن مارنا ميونو سو احمد ملكي فاميلي تيك توك بايو لي يالو سلك كترتا تكماتشو بمدورت سلت انا تشن موصل تشل على تشو يمت فلق واتشو نجمو نزي يبي تاتشو يبي راتشو نا يسرع بوتاتشو مادمكي يهونو نزي نمر تشن اجيك بتام مدات ای باون واقع گستاچو بیت بیروچون مادم که اندامت شلو بازی آگه تامیل مگلس نودال ماتنو کبرات نکبران لیلوچنگ دیارا دیسراچ سینورو نزیو حساب نه حسابی یه میل یه یوتیوب پیج لی از سیم تایم فیسبوک تیک تاک لی یه رکک نمادت نو ویدیوچنی یا یاچو نورمالی یوتیوب لی سابسکرایب سلام تادرگو کامنت سلام تادرگون تیک تاک لی دگمو لایک فالو نا شیر ریپوست دیت یاد رگاچو لبرکاتو چنی درسی یاد رگاچو سلوانه مسگانه چن کلب کلب کلبی منجر کبرات نا کبران بگذار اسکم نگانای سلامونو لن